ማንም እንድትሰርበኝ አይደለም እዚህ ላይ የመጣሁት። እና ብረት ከጀመርኩ አሁን 3 ቀኔ ነው። እና አሁን እዚህ ላይ ምን አይነት ንቅሳት እንደምንነቀስ ብቻ ንገሩኝ ንገሩኝ፣ ምን አይነት ንቅሳት እንደምንነቀሱ። አሁን ይህን ሰውነት ታዩታላችሁ እንግዲህ፣ ልብ አለ፣ ሰውነት አለ፣ ማንንም አልሰማም። አልሄድም አልሄድም። አንተ መሆንህ ነው አበዛው። እሷ ከልጅነት ጀምሮ ስቀጠቅጠኝ እንደፈለግ ስመታኝ ነበር። አሁን ግን አልታዘዝ ቻለ እስልቤ ቻለ እስወዴ ቻለ ኑሮ የመረረኝ ኑሮ የመረረ ሰው መሆን ዳ እስቲ ሆዴ አላ ድምፁ አምራን ተብሏል። ማዘፈን አለብህ ዛሬ ታኩሬዋ ማነው ቦቸራ? እዚህ ሰፈር እስኪ ምንድን ነው በዚሁ ግዛት ላይ እንደምናተናከራ? የትኛው ነው ቦቸራ? እስኪ ያሳይ። የትኛው አንተ መሆንህ ነው? ሰው ሰፈር መጥቼ የጣለች ብር ተቀማለን ደደበረም እንዴ? ተነስታ ነው ረብራዝር ያቺ ያረ እስኪ ቀሪው እዚህ ዛሬ ይሸቀልቋል ብራዝር ዜሮ እያልክ መጨናነቅ የለብህም። በየጸበሉ ፈላልሽ እንደዚህ አይነት እድልሽን ተጠቀሚ። ባባ 76 ቁርጥ ወድቅ ይላል። ይሰው አንተ እንዳፈሩ ባባ 7ቱን ቁርጥ አንስተህ አግኝ ገባ አ ስፖርት ከሰራ ወይስ ከኖርኩኝ እኔ ቤት አኩር በግልህ ወልደስ ብሎታል። ዛሬ እንዴት ደስ እንዳለኝ ሽፔ ልወልድ ነው። አይኔም ባይኔ ላይ ነው። ደስ ብሎኛል፣ ደስ ብሎኛል። አንድ ግርም የሚለኝ ነገር አለ። ይህን በሚያክል ዳቦ ውስጡ ሙዝ፣ አቮካዶ፣ የለውዝ ቅቤ አርጌ ይህንን እዩት። ርድብን አርጌ በልቼ በሶ ጨምሬ በልቼ ወፍንብ ወፍንብ። ወይ ሰው ወደ ውስጥ ፌስታ ለያዘ የቆሎ ተማሪ አለ። አረጋ ደሰበኝ። አራመኔ ሸኖ ለእኔ ብቻ ቀናሮት አለ፣ ለእኔ ጡንቻ ብቻ ቀናሮት አለ። መቼ ነው የምገብረው? ጋር መቼ ነው ራሴን የማስገብረው? መረረኛውም ትናንት አንድ ሶስት ሰው ጋር ተጣልቼ ነበርና ሁለቱ በቃ አየር ላይ ነው የሞቱብኝ። እና ከስፖርት ቤት እየወጣሁ እንደዚህ ቅብ እየላበላሁኝ ነበርና ልብሴን እየጠራርኩኝ እየሄድኩኝ ገፋኝ ማለት ነው። እንደዚህ አንተ መሆንህ ነው እያያ ትሄድም እንዴ ስለው አንቺ እንዳልመታሽ ምናምን ብሎ አላከተም። በቃ እንደዚህ ስንዝር ሳረግ እዚህ ይዛለሁ ብዬ እዚህ ነው ይገባልኝ ማለት በቃ እንደ ጅራፍ አራቴ ነው ያረገሁት ማለት ነው። አየር ላይ አራት ጥርሱ በቃ ርግፍግፍ ነው ያለው። አንዱን በቃ እዛው ቅብል በቴስታ በቃ እንዴ ነው የገባሁልን ማለት ነው። እዛው ላይ ፌንታ አንዱ ሩጥ አመለጠኝ አየር ላይ ማለት ሩጥ አመለጠኝ።
ከያስኩ እንዳልይዝህ እኔ ስታይን ከሩቅ በቃ ጥፋ ያውም በበር አርገህ ነው ወሮጭ አገሪ ዳፈል አርገህ ካገኘው አየር ላይ ነው የምበጥስህ ማለት ነው ገባ እና ምን ለማለት ፈልጌ ነው ዛፓ ምናምን አሁን ሊመጡ ይችላሉ እዛ መንገድ ላይ ነው ዝርዝር አርጋች የምጣው እና ብራዘር ይታሰር ይችላሉ የሚፈጠሩን አላቅም እና በዙ አጋጣሚ ሰፈሬ ልጆች ካላችሁ እዚህ ላይ ይሄንን ቲክቶክ መጣው ሰፈሬን አደራ ማለት ነው እዚህ ላይ ማንንም እንደዚህ ወኔ ግዛ ካሰፋፋሉ ምናምን የሚል ካለ ደውሉልኝ ዛፓዎቹን አስፈቅጄ ይመጥቼ ወጋው ጋር ግን መለሳሉ ማለት ነው ያራዳ ልጆች ታኩር ገበሬው ነኝ እንግዲህ ባልፈው በተዋጣልኝ ብር ይሄንን ሁሉ የሚያክል እስከ እህሉ ገስቷሉ ማለት ነው እና አሁን ይሄ ሽቶ ምናምን ከደረሰ በኋላ ግማሽ የሚሆን የኢትዮጵያን ህዝብ ለማብላት አስቤያለሁ እና አይዞክ ታኩሪ እንዴት ነሽ አማን ነው ብራ አረ ገና አሁን እኮ ሰማሁኒ ገራው ነው ደብሰው ምን አጋጠመሽ እንደሚዋ አረ ተይ ሙቼሻለሁ ብራ አረ ምን አጋጠመሽ ከገጠር ዘመር መጥቶታል አብረን ነበርና እጥር ነው ተሸፍኝ ቲክቶክ ያዩ በቃ እንዴ ነው ፈሳቢ ይሄ ዘንገደፍስ አረ ወንድሜ ወይዩ ሰበረ በቃ ገረፍኩም እጄ ወገብ ሰበረ አረ አሁን ነው ማውራት ይጀምርኩላራ አረ ምንድነው ደሞ ሙቀጫው እሱ ሲወዘወዝ ነው ያደረው ላይ ብላይ ተወይተኝ ያ ለኔ ዘይመጣ መተከይ ይጀልሽ መጥቻለሁ አይዞሽ እንደው አረ ችግር የለም ምን ችግር አለ ደሞ ምንድነው ተረስተናል ፈልስ ተጠላ ተነሽ ወጣ ማይ ችግር አለ እንዳልዚህ ደስ